ሰላም ለትቆያችሁን ውድ አምባ ዲጂታል ተመልካቾቻችን ለቅዳሜ የካቲት 4 2015 ረፋደብኝላችሁን አዳዲስ መረጃዎች ይዘን ቀርበናል። በዚህ መረጃ ሰዓታችን የተለያዩ ጉዳዮችን አካተናል። እስከ ፍጻሜው አብራችሁን ቆይታችሁን እንድትከታተሉን በአክብሮት እንጋብዛለን። ውድ ቤተሰቦች ደግሞም ለእናንተ የምናደርሳቸውን ቪዲዮዎች ላይክ ያላችሁ ለወዳጆቻችሁ ሼር ብታደርጓቸውም ደስ ይለናል። አሁን ወደ ዜናዎቹ እናልፋለን። በቀዳሚነት ወደ ያዝነው መረጃ ስናመራ በቱርክ ርዕደ መሬት ጉዳት የደረሰበት ኢትዮጵያዊ የለም ተብሏል። በቱርክ በደረሰው ርዕደ መሬት ጉዳት የደረሰበት ኢትዮጵያዊ የለም ያሉት በቱርክ የኢትዮጵያ አምባሳደር ናቸው። በቱርክ የሚገኙ የኢትዮጵያን ማህበረሰብ ከተማሪዎች እንዲሁም በቱርክና በኢትዮጵያ ከሚኖሩ ቤተሰቦች በሰበሰቡት መረጃ የሞተ ወይም የተጎዳ ኢትዮጵያዊ እንደሌለ አምባሳደር አደም መሐመድ ማህሙድ ነግረውኛል ብለው ቢቢሲ አስነብበዋል። ከቱርክ የኢትዮጵያን ማህበረሰብ ጋር ባደረጉት ስብሰባ ተማሪዎች ከአደጋው አካባቢ በሰላም ወጥተው ወደ መጠለያ ጣቢያ የገቡ እንዳሉ መረዳታቸውን ገልጸዋል። መጠለያ ገብተው የደወሉት ተማሪዎች እንዳሉ የሚናገሩት አምባሳደሩ አንዳንዶችም ወደ አንካራ እየሄዱ መሆናቸውን ተናግረዋል። ከእነዚህ ተማሪዎች በተገኘ መረጃ አደጋ የደረሰበት እንደሌለ ገልጸው በመጠለያ ያሉ ተማሪዎች 10 አይበልጡም። ኢትዮጵያውያኑ በተጠለሉበት ቦታ ለማንኛውም የቱርክ ዜጋ እንደሚደረገው እርዳታ እያገኙ ነው ብለዋል። በተማሪዎችና በማህበረሰቡ አደረጃጀት በኩል ያለውን ሁኔታ በቅርበት ክትትል እያደረጉ እንደሆነ ገለጹት አምባሳደር አደም አዳዲስ መረጃዎችም ካሉ ለኢትዮጵያ ማህበረሰብ አባላት እንደሚያስታውቁ ገልጸዋል። ቁጥራቸው ባይታወቅም በቱርክ ያሉ ኢትዮጵያውያን አብዛኞቹ ተማሪዎችና ተመላላሽ ነጋዴዎች ናቸው ያሉት አምባሳደር አደም እንደ አጋጣሚ ሆኖ ኢትዮጵያን ተማሪዎችና ነዋሪዎች ርዕደ መሬቱ ከደረሰበት ራቅ ባለ ስፍራ እንደሚገኙም ተናግረዋል። በቱርክና በሶሪያ በሳምንቱ መጀመሪያ ሰኞ ዕለት በደረሱ አስከፊ ርዕደ መሬቶች ሳቢያ የሟቾች ቁጥር ከ22000 አልፏል። ወደ ሌላኛው መረጃ እንለፍ። ኦርቶዶክስ ቤተክርስቲያን አውግዛ የለየቻቸው አባቶች ወደ አብያተ ክርስቲያናት እንዳይገቡ ፍርድ ቤት አግዷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕገወጥ ሹመት ሰጥተዋል ባለቻቸው ጳጳሳትና ተሿሚዎች ላይ ለፍርድ ቤት ያቀረበችው የእግድ አቤቱታ ትላንት የካቲት 3 2015 ተቀባይነት ማግኘቱን ጠበቆች ተናግረዋል። የቤተ ክርስቲያኗን ቀኖና እና ስርዓትን በጣሰ መልኩ የጵጵስና ሹመትና ሲኖዶስ አቋቁመዋል በሚል ቤተ ክርስቲያን ያወገዘቻቸው አባቶች ወደ የትኛውም የቤተ ክርስቲያኗ ቅጽር እንዳይገቡ ጊዜያዊ እግድ መጣሉን ከቤተ ክርስቲያኖቹ ጠበቆች አንዱ የሆኑት አቶ አንዱ አለም በእውቀቱ ገዳ ነግረውኛል ብሎ ቢቢሲ አስነብበዋል። እግድ የጣለው ሹመት በሰጡት ጳጳሳት በአቡነ ሳዊሮስ፣ በአቡነ ዜና ማርቆስ፣ በአቡነ ኤዎስጣቴዎስ እና በተሾሙት ኤጲስቆጶሳት ላይ ሲሆን በአጠቃላይ 28 እንደሆኑም ጠበቃው አቶ አንዱ አለም ተናግረዋል። በሁሉም የቤተ ክርስቲያኗ ቅጽር ግቢ መግባት አይችሉም። በአሁኑ ወቅት በአካባቢው ባሉ አብያተ ክርስቲያናት እንሂድ እያሉ አቀባበል እየተደረገላቸው ሲሆን እሱም ለጊዜው ታግዷል። በዚህ እግድ ከቤተ ክርስቲያን ተገለዋል ብለዋል። እግዱን የተላለፈ ማንኛውም አካል የወንጀል ተጠያቂነት እንደሚኖርበትና በአገሪቱ የሚገኙ የሕግ አስፈጻሚ አካላት እግዱን እንዲያስፈጽሙ ትዕዛዝ እንደተሰጠም ተገልጿል። ቤተ ክርስቲያኗ የእግድ አቤቱታውን ባለፈው አርብ ጥር 26 2015 ያቀረበች ሲሆን ከሁለት ቀጠሮች በኋላ ትላንት አርብ ጊዜያዊ እግድ ተወስኗል። በአሁኑ ቀጠሮና በባለፈው ቀጠሮ መካከል የሁለት ሰው ሕይወት ተቀጥፏል ያሉት አቶ አንዱ አለም ቀጠሮ እየተራዘመ በሄደ ቁጥር የማይተካ ጉዳት በዜጎች ላይ እመና ላይ ይደርሳል በሚል ጊዜያዊ እግድ ነው የተሰጠው ብለዋል። በትላንቱ ችሎት የኦሮሚያና የብሔር ብሔረሰቦች በሚል ሲኖዶስ ያቋቋሙት የአቡነ ሳዊሮስ፣ የአቡነ ዜና ማርቆስ እና የአቡነ ኤዎስጣቴዎስ ጠበቆች የተገኙ ሲሆን ሌሎች 25 የተሾሙ ኤጲስቆጶሳት የጥብቅና ስላላለቀላቸው አለመወከላቸውም የተነገረው። ወደ ሶስተኛው መረጃ እንለፍ። የኢትዮጵያ ኤሌክትሪክ አገልግሎት በሰሜኑ ጦርነት የተቋረጠውን የኤሌክትሪክ አገልግሎት ወደነበረበት የመመለሱ ሂደት 95 በመቶውን ስለማጠናቀቁ ተናግሯል። የኢትዮጵያ ኤሌክትሪክ አገልግሎት በሰሜኑ ጦርነት የተቋረጠውን የኤሌክትሪክ አገልግሎት ወደነበረበት የመመለሱ ሂደት 95 በመቶ ስለመጠናቀቁ መናገሩን የመንግስት መገናኛ ብዙሃን ዘግበዋል። ኩባንያው ኤሌክትሪክ አገልግሎት ድጋሚ እንዲያገኙ ከተያዙት 59 ከተሞች፣ ዞኖችና ወረዳዎች መካከል 56ቱ እስካሁን አገልግሎቱን ማቅረብ እንደተቻለ መግለጡን ዘገባዎቹ አመልክተዋል። በትግራይ፣ አፋርና አማራ ክልሎች በተደረገው የመስመር ጥገና እስካሁን 1.2 ቢሊዮን ብር ወጪ ተደርጓል ተብሏል። በመጨረሻም ሂውማን ራይትስ ዎች የኤርትራ መንግስት ከቅርብ ጊዜ ወዲህ ከግዳጁ የውትድርና ምልመላ ያመለጡ ዜጎች ቤተሰቦችን ከባድ ቅጣት ቀጥቷል ሲል አዲስ ባወጣው ሪፖርት ከሷል።
ወታደርነት ምልመላ ያመለጡ ወጣቶች፣ ዘመዶችና ቤተሰቦች እስርና ከመኖሪያ ቤት ማስወጣትን ጨምሮ በርካታ የሰብአዊ ጥሰቶች እየተፈጸሙባቸው እንደሆነ ድርጅቱ ባወጣው ሪፖርት ገልጿል። ዓለም አቀፍና ቀጠናዊ ድርጅቶች የተጠቀሱትን የሰብአዊ መብት ጥሰቶች በሚፈጽሙ የኤርትራውያን ባለስልጣናትና ተቋማት ላይ ማዕቀብ እንዲጥሉም ድርጅቱ ጠይቋል። ውድ አምባር ዲጂታል ተመልካቾቻችን ለሰዓቱ ያዝናቸው መረጃዎች እነዚሁ ነበሩ። በሌሎች መረጃዎች ዳግም እናገኛችኋለን። እስከዚያው ድረስ በሰላም ቆዩን። እነዛ ጉዳዮች ቤት እነዛ ጉዳዮች ቤት ይባላል።